ታዲያስ አዲስ የመታደምጡ ታዲያስ አዲስ ነው። በእያላችሁበት ጥሩ ጊዜ ነው የምንመኘው። የዘውትር ታዲያስ አዲስ ተባባሪ ነው ኤልያስ መሰረት ታዬ። ዛሬ ማምሻውን እስኪ አንድ ሁለት ነገር እንዲነግረኝ እንደወላ አድርጌለታለሁ። እንደምን አመሸህ ኤሊሾ? ኤልያስ የማያጣራ ውሃ ብቻ ነው ተብሏል። የተጣሩ አንድ ሁለት ነገሮችን እጠብቃለሁ። በፌስቡክ ዙሪያ ዝነኛ የሆኑ ኢትዮጵያውያን በስማቸው የማይሆን ነገር እየተጻፈ ተቸግረዋል እና ፌስቡክ ቬሪፋይ የማድረግ እንቅስቃሴ ጀምሯል። እውነት ኤልያስ? አዎ ሰይፉ፣ እንደዚህ አይነት ነገር እንግዲህ እንዳለ ነው እየሰማሁት ያለው። ምንድን ነው ያው እንደምታውቀው እንግዲህ ይሄ ሀገራችን ላይ የሐሰተኛ መረጃ ስርጭት በጣም አሳሳፊ ደረጃ ላይ እየደረሰ መጥቷል። ለሱም አንደኛው ትልቅ አስተዋጽኦ እያደረገ ያለው ይሄ በታዋቂ ሰዎች፣ በግለሰቦች፣ በፖለቲከኞች፣ በአርቲስቶች፣ በጋዜጠኞች፣ በሚዲያዎች ውስጥ የሚከፈቱ አካውንቶች ናቸው። እንደው ምሳሌ ሌላም ቦታ ሳንሄድ የታደሰ አዲስን ወይም በአንተ ስም ለምሳሌ የተከፍተው የነበሩ አካውንቶችን ማየት እንችላለን። እንደማስታውሰው በአንተ ስም እንኳን ከ680,000 በላይ ሰው እንግዲህ ከግማሽ ሚሊየን በጣም ከፍ ያለ ሰው የሚከተለው አካውንት አለ በአንተ ስም የተከፈተ እና ያ አካውንት አንተ እንዳልሆነ አውቃለሁ። እና በባለፈው ሳምንት ላይ የተወገደ ይመስለኛል እሱ ሌሎች ሰዎችም ለምሳሌ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት የነ ኮሎኔል ደራርቱ ቱሉ እንዲሁም ሌሎች የሚዲያዎች ፌስቡክ እየተወገደ ይገኛል። እንዲሁም ደግሞ ይህንን ለመከላከል ዋናው ቱል ያላቸው እነሱ እንግዲህ ቬሪፋይ ማድረግ ነው። ይህ ማለት ይሄ ሰማያዊ ምልክት ማድረግ ነው። እሱም በማድረግ እንግዲህ የተለያዩ ተቋማትን የሚዲያዎችን እንቅስቃሴ እያደረጉ ነው ያሉት። ይሄም እንግዲህ እንደ በጎ የሚታይ ነው። ምናልባት እንግዲህ አንድ ሰው በስሙ 100 አካውንት ተከፍቶ የተለያዩ መረጃዎች ሲወጡ አይ የኔ አካውንት አይደለም የኔ ትክክለኛ ፌስቡክ ቬሪፋይ ያደረገው ነው ማለቱ ትልቅ ገዛ ያደርጋል። ምክንያቱም አሁን ላይ አካውንት ቬሪፋይ ባለመደረጉ ምክንያት ብዙ ሰዎች ይሄ የኔ አይደለም ይሄኛው የኔ ነው የሚል ነገር ውዝግብ ውስጥ ይገባል። ሰውም ተሳስቶ ከእነዚህ አይነት አካውንቶች መልእክቶችን እያጋራ ይገኛል። በቅርብ ሳምንት እንኳን አየ ነው አንድ ድርጅት እንደ ስሙ ላለመጥቀስ ነው ተቋም አቃጥሉት ሄዳችሁ ጉዳት አደርሱበት እየተባለ በኮማንደር ደራርቱ ቱሉ ስም በተከፈተ አካውንት እንደዚህ አይነት መልእክት ሲሰራጭ ነበር። እንግዲህ ሁላችንም እናውቃለን ኮሎኔል ኮማንደር ደራርቱ እንደዛ እንደማጠል፣ ግን በሚያሳዝን መልኩ በጣም ብዙ ሰዎች ሲያጋሩት ነበረ። ብዙ ሺህ ላይክ ያገኘ ብዙ ኮመንት ያገኘ ነው። እንደዚህ አይነት መልእክቶች እንግዲህ በጣም ችግር እየፈጠሩ ነው ያሉት። እንግዲህ የፌስቡክ እንቅስቃሴ ማድረግ ጀምሯል። ሌሎችም እንደሚከተሉ ተስፋ ማድረግ ነው። አቡሽ ዘለቅም እንዲሁ በተለይ በትዊተር ሳይቀር በስሙ የሚጻፉት ነገሮች እንደረበሹት ባለፈው ሲገልጽ ነበር እና ፌስቡክ ላይ ብቻ ሳይሆን ወደ ትዊተር የሚሄድ ይመስለኛል ችግሩ። ትክክል፣ ትዊተር ላይም አለ። እንደው ፌስቡክ አንዳንድ እንቅስቃሴ ሲያደርግ እናያለን። ምናልባት በስልክ እንኳን ተደውሎ የሚታወቁ ሰዎች እንደዚህ አይነት ችግር ገጠመን ሲባሉ ሰዎች አሉ። ትዊተር እንደዚህ አይነት ፕሬዘንስ የለውም። ከዚህ ሁሉም ደግሞ የሚበሰው ደግሞ ቴሌግራም ነው። የሩሲያ ኩባንያ ሆነው መቀመጫውን አቡዳቢ እና ዱባይ ያደረገ ተቋም ነው ማለት በጣም ብዙ ሰዎች እንደው ሰይፉ፣ ማጋነን አይደለም። አንድ ጋዜጠኛ ያለችኝም ብነግርህ የሆነ ሰው መንገድ ላይ አግኝቶኝ ጉዳት ያደርስብኛል ብዬ እየፈራሁ ለህይወት እየሰጋሁ ነው ያለሁት በፌክ አካውንት በስሙ አማካኝነት ተከፍቶ በተሰራጨ መረጃ ምክንያት ማለት ነው። እዚህ ደረጃ ተደርሷል የሐሰተኛ አካውንቶች ጉዳይ እና አቡሽ ዘለቀም እኔም አውርቼው ነበረ። እንደውም አዲስ እንደውም በቅርቡ ከፍቶ እንደው ይህን እንደው እንደሆነ ለረሰቡ እንዲደርስ ብሎኝ ልኮልኝ ነበር እና ትዊተር ላይም አለ፣ ቴሌግራም ላይም አለ፣ ዩቲዩብ ላይም አለ። በአብዛኛው ግን ኢትዮጵያ ውስጥ ለብዙ ሰው ኢንተርኔት ሲባል ፌስቡክ ነው የሚመጣለት፣ ማህበራዊ ሚዲያ ሲባል ፌስቡክ ነው። ኢሜይል እንኳን ተጠቅሞ የማያውቅ ሰው እንደምታውቀው ፌስቡክ አካውንት አለው እኛ ሀገር ውስጥ በጣም በርካታ ሰው ማለት ነው። እና ፌስቡክ ላይ ችግሩ የሚጎላው ወደ 10 ሚሊዮን ገደማ አክቲቭ የፌስቡክ ተጠቃሚዎች ኢትዮጵያ ውስጥ አሉ ተብሎ ይገመታል። እና ለዛ ነው ፌስቡክ ላይ ትኩረት አድርገን ያወራ ነው እንጂ ትዊተር ላይም ይሄ ነገር በስፋት አለ። እና እንዳልኩ ትንሽ አስከፊ የሚያደርገው ትዊተር ደግሞ እንደው እንደ ይህን ጉዳዩ እንኳን ተከታትሎ የሚያስፈጽም አይነት ተወካይ እንኳን የሚባል ነገር የላቸውም እና በጣም ብቻ ምስቅልቅል እየተፈጠረ ነው ያለው ሰይፉ፣ በዚህ በፌክ አካውንቶች ጉዳይ እና ሰው ትክክለኛ አካውንት ነው አይደለም የሚለው ነገር አይጣራም። መረጃ ይገኛል፣ ሼር ማድረግ ነው ያለው። ከዛ ጋር ተያይዞ እንግዲህ መንገድ ነው። በዛ መሀል ላይ የሰው ግለሰቦች ስም፣ የተቋማት ስም የኢትዮጵያ አየር መንገድ ላይ እንኳን ትናንትና ስንት ነገር ሲባል እንደነበር አይተናል። እና አንዳንድ አካውንቶች ማን እንደሆነ አይታወቁም፣ ከጀርባቸው ዝም ብሎ መረጃ ያሰራጫሉ። ብዙ ችግር እየተፈጠረ ነው ያለ። እንደ ወደ ኢትዮጵያ አየር መንገድ እመጣለሁ፣ ግን ከዛ በፊት ታደለ ገመቹም ተወዳጅ የኦሮምኛ ስልት አቀንቃኝ ነው እንዲሁ በጣም በስሙ በተከፈተ የፌስቡክ ገጽ መሰቃየቱን ሲነግረኝ ነበረ። አዎ እንግዲህ አሁን ምን ማድረግ አለባቸው? ይሄን ሰይፉ፣ ብዙ ሰዎች በተለይ ብዙ ተከታይ ያላቸው እኔ እንደ ችግር የማየውም ደግሞ ሁልጊዜም ፌስቡክን ወይ ተቋሙ ብቻ ሳይሆን ግለሰቦች፣ ኢቨን አሁን ትልልቅ ሚዲያዎች የምትላቸው ግለሰቦች ባንኮችን ጨምሮ ሚዲያዎችን
ቬሪፋይ አስደረጉም አካውንታቸው። ለምንድን ነው የማይደረገው ስትል ይሄ ኮምፕላሰንስ ያለው ወደኋላ ምንም ጥቅም እንደሌለው አርጎ የሚወሰድ ነገር አለ። ለምሳሌ አሁን ትልቅ ተቋም የሆነ ባንክ ከሆነ ሚዲያ ከሆነ ለምንድን ነው የማያስደረጉት? ሙከራ ማድረግ ለምሳሌ በፌስቡክ ሊንኮች አለ፣ ቬሪፋይ ለማስደረግ የሚያስፈልጉ ዶክመንቶች አለ፣ እነሱን አስገቡ ይባላል። ያው ከባድ ነው፣ ብዙ ጊዜ ተጠይቆ ፌስቡክ ለሁሉም መልስ አይሰጥም። ግን ሙከራዎች ማድረግ እና የፌስቡክ ተወካዮችን እንግዲህ ባሉበት አድራሻ ፈልጎ በማናገር ቬሪፋይ ማስደረግ ነው። ከዛ ውጭ ደግሞ ሀሰተኛ አካውንቶች ሲኖሩ ዝም አለ ማለት። ለምሳሌ እንዴት ነው አንድ ሰው በስሙ ተከፍቶ 1 ሚሊዮን ተከታይ ኖሮ ስንትና ስንት ብሔርን ከብሔር ሊያጋጭ የሚችል አሁን ያለውን አንዳንድ ጉዳዮች ላይ መሀል ገብቶ ሲፈተፍት የሚውል ሰው አለ እና ለምን ዝም ይባላል? ልክ የሆነ ጉዳት ደርሶ ወይ ደግሞ የሆነ አደጋ የሚያስከትል ነገር ሲመጣ አሁን ላይ ላጋልጥ የሚል ነው የማይሆን። ብዙ ጊዜ ኢትዮጵያ ቼክ ላይም እንደዚህ አንዳንድ ጊዜ እንሰራለን እና ሰው ዝም ማለት የለበትም። ልክ ሀሰተኛ አካውንት ሲኖር ሚዲያ ላይ ሞቶ ቢሆን በተገኘው አጋጣሚ ይህ አካውንት የኔ አይደለም በሚለው ዲስኦውን ማድረግ መቻል አለባቸው። በተቻለ መጠን እንዳልኩ ደግሞ ቀጥታ ኩባንያዎችን ማናገር ነው። አርቲስቶች ብቻ አይደሉም እንዳልኩ፣ ጋዜጠኞች፣ ሚዲያዎች፣ ትልልቅ ተቋማት ስማቸው እየጠፋ ነው ያለው፣ በጣም ብዙ ጉዳት እያስደረሰ ነው ያለው እና ወደፊት እንግዲህ ተስፋ የሚደረገው ፌስቡክ ራሱ ኢትዮጵያ ውስጥ ቢሮ ከፍቶ እንደው በግልጽ አድራሻ ያለው ተጠያቂነት ባለበት መልኩ ስራውን ይሰራል የሚል ተስፋ አለ። እንደዚህ ነገር ሊኖር እንደሚችልም ሰምቻለሁ። እንግዲህ ያልተረጋገጠ ብቻ ሳይሆን የተረጋገጠ ነው፣ ነገር ግን ታይም ላይኑ መቼ ነው የሚለው ነገር ስለሌለኝ ብዙ ማለት ስለማልችል ነው እንጂ እንደዚህ አይነት እንቅስቃሴም አለ። በጣም ጥሩ። ባሳለፍነው ሳምንት ነው አንድ በጣም ተወዳጅ ተዋናይ ጋር ተገናኝተን ነበር እና በስሙ ፌስቡክ ተከፍቷል። ብዙ ወደ 100 ምናምን ሺህ ተከታይ ያለው ፌስቡክ ነው እና በዚህ ጉዳይ ላይ እናውራ ስለው አይ አይ ማውራት አልፈልግም፣ ምክንያቱም እስካሁን ምንም እየጻፉ አይደለም መጥፎ ነገርና ይሄ ነው ችግሩ። ስንነካካቸው ነው ወይም ደግሞ ስንነካው ነው ክፉ ሊሆን የሚችለውና አይ ስለሱ ጉዳይ እንኳን አናንሳ አለኝ። ትክክለኛ መልስ ነው። በጣም አይደለም፣ ይሄ ነው ችግሩ። አሁን አንዳንድ ጊዜ ምን ያደርጋሉ መሰለህ፣ አንዳንድ ሰዎች የሚጠቀሙበት ታክቲክ ቴሌግራም ላይ የለና ፌስቡክ ላይ በተለይ የማየው በጣም በቃ ጥሩ ጥሩ መረጃዎች ስለ ሀገራችን በቃ ብዙ ሰው ያነቦ የሚፈልገው መስማት የሚፈልገው ነገሮችን ያቀርባሉ። ከዛ በጣም ከፍተኛ ተከታይ ያገኙ በኋላ ያኔ ይቀየራሉ። ስማቸውን ሊቀይሩ ይችላሉ ከፈለጉ። እንደምታውቀው ፌስቡክ አካውንት ለምሳሌ እኔ መቀየር እችላለሁ 100 ሺህ ከደረሰ በኋላ። ቴሌግራምም በጣም ቀላል ነው እና ለምን ግን እዛ ደረጃ ላይ ይደረሳል? ገና ከመጀመሪያው ይህን አይደለም ሳይባል ቆይቶ ቀደም እንዳልኩ ነው። በጣም አንዳንድ ሰዎች ይገርማል 200 ሺህ 300 ሺህ ተከታይ ኖሯቸው አይ ይህን አይደለም የሚሉ በስማቸው በጣም አደገኛ ነገር። ብዙ ጊዜ የሚቀየረው ደግሞ ወደ ፖለቲካ እንትን ይሆናል፣ የፖለቲካ አክቲቪዝም ይሰራበታል። ያኔ ነው ደንገጥ የሚሉት። አለበለዚያ ምን አገባኝ እኔ በስሜ እንደፈለጉ ያርጉ ብሎ የመተው ነገር አለ እና ቅድም እንዳልኩ በቃ ትክክለኛ አካሄድ አይደለም። ከመጀመሪያው ጀምሮ ማሳወቅ፣ በተቻለ ፕላትፎርም ለፌስቡክ ማሳወቅ፣ ሪፖርት ማድረግ እንዴት እንደሚቻል በርካታ ሰው ሁሉ ያውቃል ብዬ አስባለሁ እና ይሄ ነው በኋላ ላይ ችግር እየፈጠረ ያለው እና እንደዛ መደረግ የለበትም ብዬ አስባለሁ። ሴቱ ወደ ኢትዮጵያ አየር መንገድ ጉዳይ እንሂድ። ትላንትና 2 ካፒቴኖች በመተኛታቸው ምክንያት ከካርቱም ወደ አዲስ አበባ የነበረው ጉዞ አየር ላይ ብዙ አይነት መጉላላት ነበረው አይነት መረጃ ወጣ። መረጃውን ማን ያወጣው? መጀመሪያ መረጃውን ያሰራጨውን አካል ለማግኘት ጥረት አድርገሃል? አዎ ሴቱ፣ የሚገርም ነገር እንደው መልስ እየመለሱልኝ ይመስለኛል። አሁን ዋትሳፕ ላይ ደውለውልኝ ነበር። አቪዬሽን ሄራልድ ይባላሉ፣ የጻፈውን ሰው አግኝቼዋለሁ እና መልስ እየጻፈልን ነው። የጠየቁት ጥያቄ እኔ ማወቅ የፈለግኩ ምንድን ነው ተኝተዋል የሚለው መረጃ ከየት ነው የመጣው የሚለው ነው። አሁን እዚህ ቦታ ላይ የኢትዮጵያ መንገድ እንዲፌንድ ለማድረግ ብቻ ተብሎ አይ አይወራ ምናምን ሳይሆን ከየት አገኘው መረጃው ነው የሚለው ወሳኝ መረጃ ይመስለኛል። በጣም አጭር ፍላይት የሆነ 1 ሰዓት ከ50 ከ40 ደቂቃ የሆነ ፍላይት ላይ እንዴት ፓይለቶች ሊተኙ ይችላሉ? አይተኙም ወይ ብሎ መከራከር አይቻልም። ግን መረጃው የት አለ ነው። ከየት ነው ያገኙት መረጃውን ስትል ከአዲስ አበባ እንዳልሆነ በወጡት ጽሁፍ ላይ ገልጸዋል። የወጡት ጽሁፍ ላይ የሚለው ምንድን ነው? ኦቨርሹት አድርጎ አልፎ ነበረ ነው። የኢትዮጵያ አየር መንገድ ዝቅ ብለው ወደ ዲሰንት አላደረጉም፣ ለማረፍ ዝቅ አላሉም ነበረ። በኋላ ላይ ነው ተነሱ የሚለው። ግን ይሄ ተኙ የሚለውን ነገር ከየት እንዳመጡት ምንም መረጃ የለም እና የሚያሳዝነው ፓርት በጣም በርካታ ሚዲያዎች የውጭ ሚዲያም የሀገር ውስጥ ሚዲያም ካለምንም መረጃ አንድ ሚዲያ አቪዬሽን ሄራልድ የሚባል አንድ ሚዲያ ነው በነገራችን ላይ ሁሉንም ሚዲያዎች ኮት የሚያደርጉት እና ጠይቂያቸው ሁሉ መረጃ አሁን መኪና እየነዳሁ ነው ያለሁት፣ ጻፍልኝ ይህን መልእክትህን ከጥቂት ደቂቃዎች በኋላ እጽፍልሃለሁ ብሎኛል። ምናልባት ወደ በኋላ ላይ አዲስ መረጃ ካለ እነግርሃለሁ እና እንደው እነሱ ይህን መረጃ ካመጡት በኋላ ላይም የኢትዮጵያ አየር መንገድ የጀመረው ምርመራ ጨርሶ እውነታውን ቢታወቅ ይመስለኛል። ነገር ግን ካለምንም ማስረጃና መረጃን ከየት እንዳገኙት ሳይታወቅ እኔ ከሁሉም በላይ ሚዲያዎች የእኛ ሀገር በተለይ ደግሞ ዩቲዩብ፣ ፌስቡክ ላይ የሁሉ ነገር ሲጻፍ ነበር። ማለት አየር መንገዱ የሚጎዳ ነገር ነው። እንደ አይናችን እንደ አይን ብሌን የምናየውን አየር መንገድ መከራከር ሲገባን፣ መጠበቅ ሲገባን እኔ ብዙ ደስ አላለኝም የነበረው ነገር። ምናልባት የአየር መንገድ ሰዎችን ለማግኘት ጥረት አላረክም?
አናግሬያለሁ ዛሬ ጧት ላይ አናግሬያለሁ። ስመጥቀስም ያው እንዳልኩ ኢንቨስቲጌሽን ብዙ ጊዜ ሲደረግ ስመጥቀሱ ጥሩ ላይ መጣ ይችላል፣ ግን አናግሬያለሁ ዛሬ ጧት ላይ። ምንድነው የተባለው ነገር እንደሱንም ግራ እንደገባቸው፣ ነገር ግን ሁሉ ነገር በዚህ አየር መንገዱ በጀመረው ማጣራት ይፋ ሆኖ ከዛ በኋላ ለህዝብ እንደሚገለጽ ነው። እና እነሱ ራሱ እንደገረማቸው ይሄ ተኝቷል የሚለው ነገር ያወጣው መግለጫ ይተዋል። የኢትዮጵያ አየር መንገድ አልጠቀሰም እንደዚህ አይነት ነገር። ምንድን ነው በእርግጥ ነው ማጣራት ሲደረግ አንድ ሰው ከስራው ትንሽ ገለል ተደርጎ ነው የሚጠራው። ስለዚህ ያንን ስራ እየሰራ ነው ብለዋል። መጨረሻውን እናያለን። ስለዚህ ጠዋት ላይም ከእነሱም ሳናግር የደረሰ መረጃ ይሄ ነው። ምናልባትም ማህበራዊ ሚዲያ ገጽ ላይም አስፍሬዋለሁ። እንዴት ዋጨ ፍላይት ላይ ሁለቱም ደግሞ አንድ ሰው አይደለም ሁለቱም እንዴት እንቅፋቸው ሊተኙ ይችላሉ? በዛ ላይ ደግሞ በነገራችን ላይ የተለያዩ ጽሁፎችን ለማንበብ እየሞከርኩ ነበረ። በበርካታ ምክንያቶች ኮሚኒኬሽን ሊቋረጥ ይችላል። የጆሮችን አንድ በነገራችን ላይ መሬት ላይ ያሉ ኤርትራፊክ ኮንትሮለሮች እና ፓይለቶች የሚገናኙበት አንድ መንገድ ብቻ ነው፣ የሬዲዮ ኮሚኒኬሽን ነው። ይሄ በኤርትራፊክ ኮንትሮለር ኤቲሲ የሚባለው በበርካታ ምክንያቶች ሊቋረጥ ይችላል። ለምሳሌ የማይክሮፎን የስፒከር እንዲሁም ደግሞ መሀል ላይ ኢንተርፌር የሚያደርጉ የተለያዩ ፍሬኩንሲዎች አሉ። በሱ ምክንያት ነው የሚለው አልተጣራም። በትክክልም ተኝተው ነው የሚለውም ካለምንም ማስረጃ ነው የቀረበው። ስለዚህ እኔ መረጃው ለምን ወጣ ሳይሆን ካለምንም ማስረጃ እና በደንብ ሳይኖር አየር መንገዱ ሊጎዳ የሚችል እንግዲህ አስበው፣ የዓለም ሚዲያ በሙሉ ነው ሲዘግበው የነበረው እና ይህን ሁሉ ዓመት የፈጀ ጥረት የኢትዮጵያን ባንዲራ ይዞ የሚበራ አየር መንገድ ላይ እኔ ከውጭውም በላይ ሀገር ውስጥ ሚዲያውም እንደዚህ ሲጫጫህ ትክክል ነው ብዬ አላስብም። እንደው አየር መንገዱን እንኳን መጠየቅስ ላይ አይቻልም ወይ? አድራሻ አለው። ብዙ ጋዜጠኞች ከስራ አስፈጻሚው ጀምሮ የኮርፖሬት ኮሚኒኬሽን ሰዎች አሉ እና መጠየቅ እየተቻለ ከአክቲቪስት ጀምረህ በጣም በርካታ የዩቲዩብ ቻናሎች ላይ ሲቀርብ የነበረው መረጃ ትክክል አይመስለኝም። እና ሆፕፉሊ አየር መንገዱ እንግዲህ ግሎባል ስታንዳርድ ያለው አየር መንገድ ነው ማጣራት አድርጎ መጨረሻ ላይ ለዚህ ፋ የሚያደርገው ይመስለኛል። ሴፍ፣ ዓለም አቀፍ ሚዲያውስ በጣም ባልተጨበጠ ጉዳይ ላይ ለምንድን ነው መረጃውን ለማሰራጨት በጣም የተቻኮሉትና የተጣደፉት? አልገባኝም። እንግዲህ እዚህ ጋር ማሰብ ያለብን የኢትዮጵያ አየር መንገድ ማለት በአፍሪካ ብቻ ሳይሆን በዓለም አሉ ከተባሉ አየር መንገዶች አንዱ ትልቁ ነው። በትርፍ በተለይ ስታየው እጅግ በጣም ትርፋማ የሆነ አየር መንገድ ነው እና ከዛ ጋር እንግዲህ ኮምፒቴሽን በጣም በከፍተኛ ደረጃ ያለ ከኬንያ አየር መንገድ ከሳውዝ አፍሪካ አየር መንገድ ብቻ ሳይሆን ከግሎባል አየር መንገዱ ጋር ኮምፒት የሚያደርግ ውድድር የሚያደርግ አየር መንገድ ነው እና ለመሀል ላይ አቪዬሽን ሄራልድ የተባለ አንድ ሚዲያ በአንድ ግለሰብ ምክንያት ተጽፎ ከሲኤንኤን እስከ ቢቢሲ ከፎክስ ኒውስ እስከ ሲቢኤስ ከሳውዝ አፍሪካ እስከ ፊንላንድ ከጃፓን እስከ ሎስ አንጀለስ ያለ በቃ ላይ ያልዘገበው ሚዲያ የለም። እና ለምንድን ነው ብለህ ስታስብ ሁሉ ጊዜ ኮንስፓይሬሲ ማሰብ ጥሩ አይደለም፣ በሴራት ኢንተርኔት መግባት ጥሩ አይደለም። ነገር ግን አይኖርም ደግሞ ብሎ ማሰብም አይቻልም። እና የተቀናጀ እንቅስቃሴ የተደረገ ሊሆን ይችላል። እኔ ከሁሉም በላይ ግን ምንድን ነው እውነታው ቢወጣ መልካም ነው። ነገር ግን ዓለም አቀፍ ሚዲያው ለምንድን ነው እንደዚህ አንድ ሚዲያ ብቻ የጻፈውን በተለይ ደግሞ ከኢትዮጵያ አየር መንገድ ማጣራት እንኳን ሳያደርጉ እንዲተራሩት የዘገቡት ስትል ከጀርባ ብዙ በጣም ብዙ የሚያስጠረጥሩ ነገሮች አሉ። በተለይ ደግሞ በረራው ከሱዳን መነሳቱ በራሱ አንድ የሚያስጠረጥር ነገር ነው ያስባለሁ፣ ካለው ሁኔታ አንጻር ተጨባጭ ነገር ነው። ሁለተኛ ነገር ደግሞ አጭር ፍላይት ላይ እንዴት ሁለት ፓይለት አንድ አይደለም ሁለት ፓይለት ሊተኛ ይችላል የሚለውን ነገር በማምረ ስታየው ከጀርባው የሆነ ነገር ያለ ሊሆን ይችላል። ነገር ግን እዚህ ጋር መጥተህ ኢንቨስቲጌሽን እየተደረገ ባለበት ሁኔታ ላይ ኮንክሉድ ማድረግ አይቻልም። ግን ሰከንድ ብሎ ማየት ይሻል ነበረ፣ በተለይ የሀገር ውስጥ ሚዲያዎች የውጭ ሚዲያዎችም። ነገር ግን እዚህ ጋር ኮንኮርድ አድርጎ ምንም ነገር መናገር አይቻልም። ብቻ ነጻ የሚያወጣው እንግዲህ በትክክል የተደረገው ነገር ነው። በሰዓት ላይ በነገራችን ላይ ሀፕን አድርጎ ከሆነም አየር መንገዱ ለማስተካከል ትልቅ እድል ነው የሚፈጥርበት። ለምሳሌ እንቅልፋቸውን ሳይተኝ ቆይተው የነበሩ ከሆነም እኮ ለአየር መንገዱ ትልቅ እንትን ነው የሚሆነው። ምናልባት ወደፊትም የአየር መንገዱን ፓይለቶች አሰራር ሊቀይር የሚችል ነገር ሊሆን ይችላል። ግን ይምጣ ነው መጀመሪያ ሲጫጫፍ የአየር መንገዱን ብዙ ሚሊዮን ዶላር ሊያከስር ወይም ገቢ ሊያስቀንስ የሚችል እንቅስቃሴ ሲደረግ ነው ለምን የሚለው ጥያቄ ሊመጣ የሚገባው። ብዙዎች የአየር መንገዱም ምላሽ ትንሽ ፈጣን አይደለም፣ ምክንያቱም በዚህ ደረጃ ስም ማጥፋት ከሆነ እየተካሄደ ያለው ቶሎ ምላሽ ወጥቶ የመግለጽና የማክሸፍ ስራዎችን ግን የሰራ አይደለም የሚልም ወቀሳ አይቻለሁ። እውነት ነው። ምን መሰለህ ሴፉ፣ በአሁኑ ሰዓት ላይ እንግዲህ ኢንፎርሜሽን ፍሎ የሚያደርገው በምን በሰከንዶች ነው አይደለ? እንግዲህ አሁን ዘመኑ ማህበራዊ ሚዲያ ነው፣ ኢንተርኔት አለ እና እኔ ፈጥኖ መረጃውን ቢወጣ የተሻለ ነበር ብዬ አስባለሁ። እንግዲህ ይሄ ነገር ተከሰተ የተባለው መቼ ነው? ሰኞ ዕለት ነው እና ኢቨን አቪዬሽን ሄራልድ የጻፈው በ18 ነው፣ በኦገስት 18 ከትናንት ወዲያ ነው። እንደውም ከአቪዬሽን ሄራልድ ቀድሞ የኢትዮጵያ አየር መንገድ ይሄን መግለጫ ወጥቶ ቢሆን ኖሮ ይሄ ሁሉ ነገር ላይሆን ይችላል ብዬ አስባለሁ። መሰለህ ቀድመህ አንዳንድ ጊዜ ታክል ስታደርግ አንዳንድ መረጃዎችን አየር መንገድ ወጥቷል፣ ስለዚህ ዊካንስ የሆነ ተጨማሪ መረጃ ሊወጣ ይችላል። ግን ቀድሞ አየር መንገዱ ያለው ነገር ነው ሰዋት ነው የሚባለው። አሁን ላይ ግን ጸጥ ይባልና እኛ ሀገር
በጣም ብዙ ቦታ ላይ እንግዲህ የምናየው ነገር ይሄ ነው። የሆነ ነገር ሲጫጫው ነው ከዛ በኋላ መልሰን ይመጣውና ባይሆን ጥሩ ነበር፣ ግን ደግሞ ወጣው መረጃው ደግሞ ስታይ ጥሩ ነው። ለምሳሌ መታገዳቸውን መግለጹ አካውንታቢሊቲ እንዲሰፍን አየር መንገዱ እንድንፈልግ ያሳያል። ታይታገዱ ከሆነ ከዛ በኋላ የሚደረን ሰው እንደዛ ሰዎቹ ከሉበት መስሪያ ቤት እንዲባላል ታግደዋል በጊዜያዊነት። ከዛ በኋላ ከተጠራ በኋላ እናሳውቃለን ያለው መግለጫው ጥሩ ሆኖ ሳለ ግን ፍጥነት ላይ ሁሉ ጊዜ በሌሎች መሰረ ቤቶችም እንደሚታየው እኔ ትንሽ መዘግየት ነበር ብዬ አስባለሁ። ለምሳሌ ማክሰኞ ዕለት ሮብ ዕለት ሆኖ ቢሆን ኖሮ ከዚህ ከአቪዬሽን ሄራልድ ሪፖርት ሲሆን ቢሆን ኖሮ ውጤቱ አሁን ላይ ያለው ነገር እንደማይሆን ተስፋ አደርጋለሁ። በነጋችን ላይ ኤልያስ ትዝ ይል እንደሆነ ወደ ኬንያ ሲሄድ የነበረው ፕሌን የተከሰከሰበትን አጋጣሚ ላስታውስ። ያኔ እኮ እንደተከሰከሰ ችግሩ የካፒቴኑ ነው የካፒቴኖቹ ችግር ነው እየተባለ ሲዘገብ ነበረ። ምናልባት እሱን ሳስታውስ ከዚህ አሁን ከተፈጠረው ነገር ጋር የሆነ ነገር የሚያገናኘው ነገር ያለ ይመስላል። ማለት እንደ መረጃ መጀመሪያ የሚወጡት ነገሮች ሁሉ ልክ ናቸው ማለት እንዳልሆነ ማለት ነው። አዎ እንግዲህ በተለይ ዓለም አቀፍ ሚዲያ ላይ በሰበር ዜና መልክ ገብቷል። ከሁሉም ሚዲያ ቀድሞ የመቅረብና መረጃ የመውጣት ጉጉት አለ፣ ጥድፊያ አለ እና የዛን ጊዜ የነበረው ነገር የአሁኑ ነው ያስታውሰኝ። እና ቀድሞ የአየር መንገዱ ልምድ እንደሌለው እንዲሁም ካፕቴኑ ወጣት እንደነበረ አዎ እና የበርካታ ሰዓታት በረራ ልምድ እንደሌለው በተደጋጋሚ መረጃ ሲወጣ ነው። በተለይ ኒውዮርክ ታይምስ ላይ እንደዚህ መረጃ ሲወጣ ነበር እና የአሁኑ ያስታውሰኝ ይህንን ነው። ምን መረጃ ተገኝቶ ነው የሚለው በኋላ ላይ ሲጣራ የአውሮፕላኑ የምካ ሲስተም ችግር እንዳለበት እና ከአንድ ወር ከአንድ አመት በፊት ኢንዶኔዥያን ተከትቶ የነበረ አውሮፕላን እንደሆነ ሲታወቅ ነው እንጂ ቦይንግም ዲፌንድ ሲያደርግ ነበረ፣ የአሜሪካ መንግስትም ዲፌንድ ሲያደርግ ነበረ። በኋላ ላይ ግን የታወቀው የኢትዮጵያ አየር መንገድም የፓይለቱም ችግር እንዳልነበረ ነው እና እንደዚህ አይነት ይሄ ቀድሞ ተሯሩጦ የሚወጡ ዜናዎች በጣም አስከፊነታቸው በጣም ከፍተኛ ጉዳት ያደርሳሉ። አሁን ኢትዮጵያ አየር መንገድን ሊጎዳ የሚችል ዜና ነው እየወጣ ያለው። ነገር ግን እውነታው የቱ ጋር ያለው ተብሎ ሲታይ እውነታውን የያዘ መሆኑን የሚያሳዩ ምንም ምልክቶች የሉም። ወደፊት በምርመራ የሚታወቁ ናቸው እና አንድ ሚዲያ ብቻ አሁንም ደግሞ አቪዬሽን ሄራልድ ብቻ የጻፈው ዜና ነው በዓለም ዙሪያ ላይ እየተስተጋባ ያለው እና ለምንድን ነው የሚለውን ጥያቄ እንግዲህ ሁሉም ሰው እንዲያሰላስለው እንግዲህ ክፍት ማድረግ ያለብን ይመስለኛል። ያው መረጃው መጀመሪያ ያሰራጨውን አካል ለማግኘት ጥረት አድርጌያለሁ። ምላሽ እንደሰጡኝ አሳውቃለሁ ብለኛል። እሱንም ጠብቃለሁ። ዓለም አቀፍ ጋዜጠኛ ኤልያስ መሰረት ታዬ ከታዲያስ አዲስ ጋር እንደተለመደው ስላደረከው ቆይታ ከልብ ነው የማመሰግነው። መልካም አመሻሽ ብያለሁ ኤልያስ። እሺ ሰብስ መልካም መሸት።